ሰላም የዚህ ዩቲዩብ ቻናል ተከታታዮች በሙሉ You may you may have heard or used the term psychology before you start reading this module. Psychology is the science of human cognitive process and mental behavior. Psychology is what? A science of human cognitive process and what? Behavior. Psychology is a science of what? Human cognitive process and what? Behavior. The term psychology is what? Or science, it is the study of human cognitive process and behavior. ማለት ሳይኮሎጂ የምንለው እንግዲህ ስለ ሰው ልጅ አስተሳሰብ እና ስለ የማሰብ ችሎታ ፕሮሰሱን ጨምሮ እና ቢሄቪየሩ ወይም ባህሪው ምን ይመስላል የሚለውን ነው የሚያጣላልን ማለት ነው። This module focus on acquainting you with the science of mind and behavior. Or psychology means the study of what? The science of mind and behavior እንላለን። ስለ አእምሮ ነው የሚያጠናው እና ስለ ሰው ልጅ ባህሪ ማለት ነው። Chapter 1 introduces the field of what? Psychology is a study of what? Mind and what? The study of behavior. Psychology is the study of what? Human mind and the behavior. The second chapter or chapter 2, sensation and perception, is discussed the first step in what? Building mind. What is the first step in building mind? And the behavior called what? Sensation and perception የሚለው ነው የሚያጠና ቻፕተር 2። የሰው ልጅ እንዴት ነው የአእምሮ እድገቱ የሚለው እንዴት ነው ሰው ልጅ አእምሮ የተገነባ የሚለውን የሚያጠናልን ቻፕተር 2 ይሆናል ማለት ነው። ቻፕተር 2 እናየዋለን። Sensation and perception ይላል ማለት ነው። Points discussed in chapter 3 are definition, principle and characteristics of learning. The definition, the principle and characteristics of learning. እንዴት ነው የሰው ልጅ የሚማረው ወይም factors what influencing what learning የሰው ልጅ እንዴት ነው የሚማረው ከነገሮች የሚማረው የሚለውን theories of learning and their application እንዴት የሰው ልጅ ትምህርት እንዴት ይማራል ነገሮችን እንዴት ያውቃል የሚለውን የሚያጠና ቻፕተር 3 ይሆናል። behavioral theories of learning ምንላቸው ደግሞ አሉ behavioral theories of learning እነዚህ ቲዮሪ ምንላቸው እነዚህ learning theory ምንላቸው behavioral theories of learning አለ social learning ወይም social or observational learning ምንለው አለ እንዲሁ cognitive learning theory ምንላቸው ሶስት ቲዮሪዎችን እነዚህ እናያለን በቻፕተር 3 ማለት ነው። Chapter 4 of the module teaches you about memory, meaning and process of memory. የሰው ልጅ አእምሮ ምን ይመስላል? ሚሞሪ ምንድነው? ሚሞሪ ምንድነው? ወይም ፕሮሰስ ምን ይመስላል? and stage of memory እንዴት ነው? ስቴጆች ማን ናቸው? የሚሞሪ የሚለውን factors affecting memory ተጽዕኖ የሚፈጥሩት እንዴት ነው? በአእምሮአችን ነገሮች ተጽዕኖ የሚኖራቸው እንዴት ነው የሚለውን ስለ ሚሞሪ የሚያጠናልን ደግሞ ቻፕተር 4 ይሆናል። meaning and process of memory and stage of memory, factors affecting memory and forgetting የሚለው ደግሞ መርሳት እንዴት ነው ነገሮች የምንረሳው የሚለውን meaning and process, meanings and concepts of forgetting መርሳት ምንድን ነው የሚለውን ነገር የሚያጠናልን ቻፕተር 4 ይሆናል ማለት ነው። theories of forgetting and what? improving memory እንዴት ነው ነገሮችን ሚሞሪያችንን ኢምፕሩቭ ማድረግ የምንችለው ማሻሻል ማሳደግ የምንችለው እንዴት ነው? እና ደግሞ ቲዮሪሶች አሉ እነዚህ ፎርጌቲንግ እንዴት መርሳት እንዴት ይፈጠራል ሚል በተለያየ ስኩል ኦፍ ቶት ወይም በተለያየ ስኮላሮች ፎርሙሌት የተደረገ ቲዮሪ አለ። እሱንም አንድ ባንድ እናያለን ቻፕተር 4 in the fifth chapter concepts of motivation በአምስተኛው ቻፕተር concepts of ስለ ሞቲቬሽን ማለት ምንድነው ዲፊኒሽኑን and ታይፑን እናያለን ማለት ነው። theories of motivation and their application የሞቲቬሽን ቲዮሪዎች ጥቅማቸውስ ምን ላይ ነው የሚለውን ነገር እንዴት ነው አፕላይ የሚሆኑት እነዚህ ቲዮሪዎች ፎርሙሌት የተደረጉት የሚለውን ነገር እናያለን ማለት ነው። conflicts of motives and frustration ናቸው የኮንፍሊክት ኦፍ ሞቲቭ እነዚህ ዲሲሽን ማለት እነዚህ ሞቲቭ ምንላቸው ፍላጎቶች እንዴት ነው ኮንፍሊክት የሚፈጥሩብን በውስጣችን የሚለው ኮንፍሊክት ኦፍ ሞቲቭ ፍራስትሬሽን እንዴት ነው ነገሮች እንዳንጀምር ፍራስትሬት የሚያደርገን ምንድነው የሚለውን ነገር እናያለን። ኢሞሽን ስለ ኢሞሽን እናያለን። ዴፊኒሽንስ ኦፍ ኢሞሽን ኮምፖነንት ኦፍ ኢሞሽን ኤንድ ቲዮሪስ ኦፍ ኢሞሽን ዚር አፕሊኬሽን እናያለን ማለት ነው። ኢን ቻፕተር 6 what? ኮንሴፕት ኦፍ ፐርሰናሊቲ
ፐርሰናሊቲ ወይም ግላዊ ባህሪ ምንድን ነው የሚለውን ነገር ለማየት እንሞክራለን። ቲዮሪስ ኤንድ ፓርቲኩላርሊ ሳይኮናቲ እነዚህ ቲዮሪስ የምንላቸው ፐርሰናል ቲዮሪ የምንላቸው ፐርሰናል ቲዮሪ የምንላቸው እነዚህ ሳይኮናሊቲክ አሉ፣ ትሬት አለ እና ደግሞ ሂውማኒስቲክ ቲዮሪስ አሉ። እነዛን ለማየት እንሞክራለን። ሳይኮሎጂካል ዲስኦርደር ኤንድ ትሪትመንት ቴክኒክ ሳይኮሎጂካል ዲስኦርደር እንዴት ነው የሰው ልጅ የአእምሮ በሽተኛ የሚሆነው ወይም እንዴት ነው የሚለው ትሪትመንቱ እናያለን። እንዴት ነው ትሪት ማድረግ የምንችለው እነዛን ባህሪያቶች የሚለውን ኔቸር ኦፍ ሳይኮሎጂካሊ ዲስኦርደር ምን ባህሪ ያለው የሚለውን ነገር ሰቻስ ኮዝ ኦፍ ሳይኮሎጂካል ዲስኦርደር በምን አይነት መንገድ የሚመጣው ታይፕስ እነዚህ ሚሎችን ለማየት ትሪትመንት ቴክኒክ አር ዲስከስ ኢን ቻፕተር 7 ላይ ደግሞ የምናየው ይሆናል ማለት ነው። ቻፕተር 8 9 10 and 11 የምንላቸው ደግሞ እነዚህ ስለ ላይፍ ስኪል ነው፣ የዕለት ተዕለት የህይወት ክህሎት የሚለውን የሚያጠን ቻፕተር 8 በቻፕተር 9 10 11 ላይ የምናያቸው የሚሆኑ ስለ ላይፍ ስኪል የሚለው ስለ ኦቨርኦል ላይፍ ስኪል የሚለውን ነገር እናያለን ማለት ነው። ኢን ቻፕተር 8 ኔቸር ኤንድ ዋት ዲፊኒሽን ጎል ኤንድ ኮምፖነንትስ አር ዲስከስድ። ቻፕተር 8 ላይ እንግዲህ እነዚህ ኔቸር የምንላቸው ዲፊኒሽኖች እና ጎል ኤንድ ኮምፖነንትስ አር ዲስከስድ። ሰልፍ ኮንሴፕት፣ ሰልፍ አዌርነስ፣ ሰልፍ ኢስቲም፣ ሰልፍ ኮንፊደንስ የሚሎችን እነዚህን ለማየት እንሞክራለን በቻፕተር 8። እንዲሁም ደግሞ ሰልፍ ኮንፊደንስ፣ ሰልፍ ኮንትሮል፣ ኢሞሽናል ኢንቴሊጀንስ፣ ማኔጂንግ ኢሞሽን፣ ሪሳይለንስ ኤንድ ኮፒንግ ዊዝ ስትረስ፣ ተጭንቀት እንዴት ነፃ እንሆናለን፣ አንገር ማኔጅመንት እንዴት ነው ጸባያችን መቆጣጠር የምንችለው ኮንትሮል ማድረግ የምንችለው ባህሪያችን የሚለውን ነገር እንዲሁም ክሪቲካል ኤንድ ክሪኤቲቭ ቲንኪንግ የሚባል እሱንም እናያለን። ፕሮብለም ሶልቪንግ ኤንድ ዲሲዥን ሜኪንግ አር ዲስከስ ኢን ቻፕተር 9። ኢን ቻፕተር 10 አካዳሚክ ስኪል በትምህርታችን እንዴት ነው ውጤታማ ምን ሆነው የሚለውን ነገር በቻፕተር 10 አካዳሚክ ስኪል እናያለን። 10 ታይም ማኔጅመንት እንዴት ነው ታይማችን ማኔጅ ማድረግ የምንችለው፣ እንዴት ነው ታይማችን መጠቀም የምንችለው። ኖት ቴኪንግ እነዚህ ታይም ማኔጅመንት ኖት ቴኪንግ ስኪል እንዴት ነው ኖቶችን በሌክቸሩ ወይም በክላስ ሊሆን ይችላል ከክላስ ውጭ ሊሆን ይችላል እንዴት መውሰድ የምንችለው፣ ስናነብ ስናዳምጥ ሊሆን ይችላል እንዴት ነው መውሰድ የምንችለውን የሚለውን ነገር ለማየት እንሞክራለን። ስተዲ ስኪል ስለ ስተዲ ስኪል፣ ቴስት ቴኪንግ ስኪል ፈተና ስንቀመጥ ምን አይነት ፖዚሽን እንዴት ነው መሆን ያለብን የሚለውን ነገር እናያለን። ቴስት አንግዛይቲ ጭንቀት፣ የፈተና ጭንቀት ፈተና ጊዜ በሚኖርበት ጊዜ ያለን ጭንቀት እንዴት ነው ኦቨርካም ማድረግ የምንችለው ወይም መቆጣጠር ኮንትሮል ማድረግ የምንችለው የሚለውን እናያለን። አንግዛይቲ ጎል ሴቲንግ የምንላቸው እነዚህ ጎል ሴቲንግ እንዴት ነው ጎል ሴት የምናደርገው፣ ኬሪየር ዲቨሎፕ የምናደርገው እንዴት ነው የሚለውን እናያለን። ቻፕተር 11 ደግሞ ኤዱኬት ዩ አባውት ዋት ሶሻል ስኪል ኤንድ አንደርስታንዲንግ ኢንቴሌክቹዋል ዳይቨርሲቲ ሶሻል ስኪላችን ማህበራዊ ህይወታችን የሚለውን ነገር ስለ ማህበራዊ ህይወታችን ለማየት እንሞክራለን። ስለ ዳይቨርሲቲ ማኔጅመንት ጀነራል ምናምን የምንለውን እነሱ ማህበራዊ ኑሯችን እንዴት ነው የሚለውን ነገር ለማየት እንሞክራለን። ሶሻል ኢንክሉዥን የምንለው ኢንተርፐርሰናል ኮሚኒኬሽን ስኪል ኤንድ ሶሻል ኢንፍሉዌንስ ኤንድ ፒር ፕሬዠር፣ አሰርቲቭነስ፣ ኮንፍሊክት ኤንድ ኮንፍሊክት ሪዞሉሽን፣ ቲም ወርክ፣ ኦቨርካሚንግ ሪስክ ቢሄቪየር እነዚህ በጋራ እንዴት መስራት እንደምንችል አጠቃላይ እሱን ለማየት እንሞክራለን። ሞጁል ኦብጀክቲቭ እዚህ ጋር ጠቅለል ያለ እንግዲህ ሞጁል ሳይኮሎጂ ለምን ይሰጠናል፣ ዋት ኢዝ ዘ ሪዝን ዛት ዋይ ዊ ቴክ ሳይኮሎጂ ኮርስ የሚለውን ነገር ስናይ እዚህ ጋር ምንድን ነው አፕ ኦን ዘ ኮምፕሊሽን ኦፍ ዚስ ኮርስ ኢን ኮርስ ካጠቃላችሁ በኋላ ስቱደንትስ ዊል ቢ ዋት አብል ቱ ዋት ዲስክራይብ ዘ ቤዚክ ሳይኮሎጂካል ኮንሴፕት ዋት አር ዘ ቤዚክ ሳይኮሎጂካል ኮንሴፕት የሚለውን ነገር ማወቅ አለብን። ኮምፔር ኤንድ ኮንትራስት ማጀር ቲዎሪቲካል ፐርስፔክቲቭ ኢን ሳይኮሎጂ በሳይኮሎጂ በተለያየ ቻፕተር እንግዲህ የምናያቸው ቲዎሪዎች አሉ። እነዛን ቲዎሪዎች ምን ማለት መለየት ማነጻጸር አለብን። ዲስከስ ዲፈረንት አስፔክት ኦፍ ሂውማን ዲቨሎፕመንት ምንድን ነው የሚለውን ነገር ማየት አለብን። ኮምፔር ኤንድ ኮንትራስት ዲፈረንስ ለርኒንግ ቲዎሪስ ስለ ለርኒንግ ቲዎሪስ እና እነሱንም ኮምፔር ኤንድ ኮንትራስት ማድረግ አለብን። ሳመራይዝ ሞቲቬሽን ኤንድ ኢሞሽናል ፕሮሰስ የሚለውን ነገር ዲሞንስትሬት ሶሻል ኢንተርፐርሰናል ስኪል ኢን ኤቭሪዴይ ላይፍ እንዴት ነው ዲሞንስትሬት ማድረግ የምንችለው የሚለውን ነገር ሴት አን አዳፕቲቭ ጎል ኤንድ ፕላን ፎር ዘ ፊውቸር ማድረግ አፕላይ ኖሌጅ ኦፍ ሳይኮሎጂ ኢን ዜር ላይፍ ዲቨሎፕ ዜር ላይፍ ስኪል ሚሎችን ማየት እንዳለብን ነው ሞጁል የሚነግረን። ቻፕተር 1 እንግዲህ ስናየው ኤሰንስ ኦፍ ሳይኮሎጂ ይላል።
the essence of what? Psychology. The chapter tries to acquaint students with the concept of psychology. ስለ ሳይኮሎጂ ትንሽ እውቅና ለመስጠት ነው ይህ ቻፕተር 1 ኢንትሮዳክሽን የሚፈልገው እንደ መግቢያ ሂንት ነው። the specific content addressed in this chapter are definition ናቸው። definitions of psychology እነዚህ relate concept የምንላቸው goal የምንላቸው what are the goal of in psychology, what are the historical background of psychology, what are the major perspective in psychology, what is the branch or subfield of psychology, and what is research method in what? Psychology, like that of other sciences. Psychology ምን ጎል አለው እንዴት ነው የመጣው ምናምን የሚለውን እንዲሁ ነው ምን አይነት ክፍል ብራንቾች ማን ናቸው እንዴት ነው ሪሰርች የሚሰራው በሳይኮሎጂ የሚለውን ለማየት እንሞክራለን በዚህ ቻፕተር so learning outcome is after you complete this chapter, at the end of this chapter you will be what? Able to define psychology. You have to define what does mean psychology. You have to show historical root of psychology as science. Point out the goal of psychology. ጎሎች ማናቸው የሚሉትን ከየት ነው የመጣው የሚለውን ሳይኮሎጂ ማለት ምን ማለት ነው የሚለውን ነገር ማወቅ አለብን። አይደንቲፋይ ኤርሊ ስኩል ኤንድ ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ አሁን በቀጣይ የምናየው ይሆናል። ኤርሊ ኤንድ ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ የምንላቸዋለን። እነዛን ምን ማለት አይደንቲፋይ ማድረግ አለብን። ኤርሊ ስኩል የምንላቸው ማን ናቸው ምንስ ይላሉ and modern perspective ላይ ምንድን ነው የሚለውን ነገር ማወቅ አለብን። discuss the basis of difference among perspective psychology ዲፈረንሳቸውን ማወቅ አለብን። እነዚህ ቲዮሪዎችን ፐርስፔክቲቮችን ማለት ነው። አይደንቲፋይ ሰብፊልድ ኦፍ ሳይኮሎጂ የሳይኮሎጂ ሰብፊልዶች ማን ናቸው የሚለው አይደንቲፋይ እነሱን መለየት አለብን። ዲፍረንሺየት ዘ ማጀር ሪሰርች ሜትድ ኢን ሳይኮሎጂ ሪሰርች ሜትድ ኢን ሳይኮሎጂ እንዴት ነው የሚሰራው ሪሰርች የሚለውን ነገር ማወቅ አለብን። ኤክስፕሎር ዘ ማጀር ስቴፕስ ኦፍ ዋት ሳይንቲፊክ ሪሰርች ኢን ሳይኮሎጂ ስቴፕ እንዴት ነው ሳይንቲፊክ ሪሰርች በሳይኮሎጂ ሊሰራ የሚችለውን የሚለውን ነገር ማየት አለብን ማለት ነው። 1.1 የምናየው ዲፊኒሽንስ ኦፍ ሳይኮሎጂ ኤንድ ሪሌትድ ኮንሰፕት የሚለውን ነው። ሪሌትድ ኮንሰፕት የሚሎችን ለማየት እንሞክራለን። The word psychology is derived from what? Greek word psych and logos. The word psychology derived from two Greek words psych and logos. What does mean psych? Psych means what refers to the mind, soul. Psych means the mind, soul or spirit. Well, logos, what does mean logos? ሚለውስ የመጣው ከምንድን ነው? logos እንግዲህ በባዮሎጂው ምናምን በባዮሎጂ በተለያየ ኮርሳችን በፊት በምናውቀው logos ማለት ስተዲ ማለት ነው ወይም knowledge ማለት ነው ወይም discourse ማለት ነው። Therefore, by combining the two Greek words ሁለቱን ኮምባይን ስናደርጋቸው ሳይኮሎጂ የሚለው ኤፒስቲሞቲካል ሩቱ ምን ይመስላል የሚለውን ስናይ ስተዲ ኦፍ ዘ ማይንድ የሚለው ነው። the study of what? is the study of the mind. So soul or spirit ይባላል ማለት ነው። ሳይኮሎጂ ምንድን ነው ብንባል ሳይኮሎጂ is what? refers to the study of the human or the mind. the study of the human mind ወይም the study of mind, soul or spirit ማለት እንችላለን ማለት ነው። ስለ ሰው ልጅ ማይንድ ምንድን ነው የሚለውን ነገር የሚያጠናልን ሳይንስ ነው። which is read as what? ሳይ ብሎ ይጠራዋል። ሳይ which is read as psychology is defined. Psychologists define psychology differently based on their intention, research finding and background experience. የተለያዩ ሳይኮሎጂስቶች የተለያየ ሚኒንግ ነው ለሳይኮሎጂ የሚሰጡት። ከምናቸው? ከኢንቴንሽናቸው፣ ከሀሳባቸው፣ ከሪሰርች ፋይንዲንጋቸው ራሳቸው ካገኙት ሪሰርች ሜትድ ሪሰርች ባገኙት ሪሰርች መንገድ እንዲህ ራሳቸው ባክግራውንድ ኤክስፒሪየንስ ባክግራውንዳቸውን መሰረት በማድረግ የተለያየ አይነት ዲፊኒሽን አግኝተዋል ማለት ነው ይሰጡታል። nowadays በአሁኑ ጊዜ ግን most of them agree on the following scientific definitions of psychology. ይህን በዚህኛው ተስማምተዋል ማለት psychology is what? the scientific study of human behavior and underlying mental process. እዚህ ጋር ፕሮሰስ ሚላለ process is the underlying mental process. So in the above definition ስለዚህ ሳይኮሎጂ ማለት ምንድን ነው? ሳይንሳዊ የሆነ ስለ በሳይንስ
የተደገፈ ስለ ሂውማን ባህሪና ስለ ሜንታል ፕሮሰሱ ወይም የሰው ልጅ ጭንቅላት እንዴት ይሰራል የሚለውን ነገር የሚያጠናልን ነው ማለት ነው። So in the above definition there are what three aspects ሳይንስ ቢሄቪየር ኤንድ ሜንታል ፕሮሰስ የሚሎችን ማለት ነው። እዚህ ጋር ሳይንቲፊክ ነው ያለው ሂውማን ቢሄቪየር ብለናል ኤንድ አንድ ላይ ሜንታል ፕሮሰስ ብለናል። ሶ ሳይንስ ምንድን ነው ብለን እዚህ ጋር ስናይ በሳይኮሎጂ ሳይንስ ምንድን ነው አስተዋጽኦ የሚለውን ስናይ ሳይንስ psychologists use scientific method. They use scientific method to study behavior and mental process in both humans and what animals. በሰዎችም ሆነ በአኒማሎች የሜንታል የሰው ልጅ ባህሪና የአእምሮ ስራ እንዴት አእምሮ ያስባል እንዴት ኢንተርፕሬቴሽን ይሰራል የሚለውን ነገር ሲያጠኑ በምንድን ነው በሳይንሳዊ መንገድ ሳይንቲፊክ ሜቶድ ተጠቅመው ነው። that is the contribution of science in what psychology. This means psychologists do not study behavior with a common sense. Rather, they follow scientific procedure and use empirical data to study behavior and what mental process. ስለ ሰው ልጅ ጭንቅላት ሲያጠኑ በአጠቃላይ ሳይንቲፊክ ሜቶድ ይጠቀማሉ። ናቹራልን ብቻ አይጠቀሙ። they are not what study behavior with common sense. They rather use what the scientific procedures. they use scientific procedure የሚባል ለዛ ነው። ስለዚህ ሳይንስ በሳይኮሎጂ ይህን አስተዋጽኦ አለው ማለት ነው። ሳይንቲፊክ ሜቶድ በመጠቀም ሳይኮሎጂው ሳይንስን ይነካል ማለት ነው። ቢሄቪየር ሚለውስ ስንል ደግሞ refers to all of our outward behavior refers to all of outward ወይም ኤክስተርናል ማለት ነው or overt reactions actions and reactions. ቢሄቪየር ባህሪ የምንለው ደግሞ ውጫዊ የምናየው አውትዋርድ የሆነ ኦቨርት የሆነ ኤክስተርናል የሆነ ምንድን ነው ሪያክሽን ነው ወይም አክሽን ነው። ሰጃስ ምን ሊሆን ይችላል? ቶኪንግ ሊሆን ይችላል። ስናወራ ኤክስተርናል ነው፣ ድምጻችን ኤክስተርናል ይወጣል። ፋሻል ኤክስፕሬሽን በፊታችን የሆነ ቋንቋ ስንሰጥ and movement ስንንቀሳቀስ ይሄ ቢሄቪየር እንለዋለን ማለት ነው። there is also covert ምንላቸውም አሉ which is hidden covert ወይም ውስጣዊ ኢንተርናል የሆነ ማይታይ ልናየው ማንችል ሂድን የሆነ የተደበቀ ነን ኦብሰርቬብል ማናየው ማየት ማንችለው and generally considers a mental process እንለዋለን። ይሄ ድብቁን ማየት ማንችለው ነን ኦብሰርቬብል የሆነው ሂድን የሆነው ወይም ከቨርት ወይም ኢንተርናል የሆነውን የፕሮሰስ ምንድነው ሜንታል ፕሮሰስ እንለዋለን። በት ኦቨርት ወይም አውትዋርድ ወይም ኤክስተርናል የሆነው ደግሞ ቢሄቪየር ልናየው ምንችል ኦብሰርቬብል የሆነ ከሜንታል ፕሮሰስ ተቃራኒ ነው ይህ ነገር። ሜንታል ፕሮሰስ refers to all of what the internal covert and of our mind ነው such as thinking ስናስብ አሁን ማየት አንችልም። አንድ ሰው ሲያስብ ያስብ ማየት አንችልም። ፊሊንጉን ልናውቅ አንችልም። ምን ስሜት እንደተሰማው ልናውቅ አንችልም ፋሻል ኤክስፕሬሽን ካልተጠቀመ ሙቭመንት ካላደረገ በስተቀር እና ሪሜምበሪንግ ስናስታውስ የሚታይ ነገር የለም። ይሄ ምንድናቸው? ኢንተርናል ከቨርት የሆኑ አክቲቪቲዎች ናቸው የማይንዳችን ስራ። ሶ ሜንታል ፕሮሰስ ቢሄቪየር ሳይንስ በሳይኮሎጂ ይህን ያበረክታሉ ማለት ነው። እዚህ ጋር ደግሞ ጎል ምንላቸው ጎል ኦፍ ሳይኮሎጂ ዋት አር ዘ ጎል ኦፍ ሳይኮሎጂ የሚለውን በአንድ ነጥብ ሁለት እናያለን ማለት ነው። ዋት አር ዘ ጎልስ ኦፍ ሳይኮሎጂ ዋት አር ዘ ጎል ኦፍ ሳይኮሎጂ የሚለውን እናያለን። አስ ሳይንስ ሳይኮሎጂ ሃዝ ፎር ጎልስ። ልክ እንደሌላው ሳይንስ ሳይኮሎጂ የራሱ የሆነ ጎል አለው። የሳይኮሎጂ የራሱ ጎል አለው። ስንት ናቸው? አራት ጎሎች አሉ። የሳይንስ አራት ጎሎች አሉት። the first one is what description እንለዋለን። the second explanation, the third prediction, the fourth control እንላቸዋለን። እነዚህ አራት የሳይኮሎጂ ጎሎች አላማዎች የሚለውን ስናይ አራት ናቸው። ዲስክሪፕሽን አለ፣ ኤክስፕላኔሽን አለ፣ ፕሬዲክሽን ኤንድ ኮንትሮል የምንላቸው ናቸው። ዲስክሪፕሽን የሚለውን ስናይ ፈርስት የመጀመሪያው ነው። ይሄ the first one ነው። ዲስክሪፕሽን what is what description involves observing መመልከት ነው። observing the behavior and noticing everything about it የሆነን ባህሪ የሆነን behavior አይተን ኤክስተርናሊ አይተን ማለት ነው
ቢሄቪየር ምንለው ኤክስተርናል የሆነ ኦቨርት የሆነ ነው ብለናል። የምናየው ኦብሰርቬብል የሆነ ነገር ነው። ይሄንን በማየት ኖቲስ በማድረግ ስለዛ የሆነ ነገር ማለት ኖቲስ ኤቭሪቲንግ የሆነ ነገር ማያዝ ማወቅ ያን የሆነ ባህሪያትን የሆነ ነገር መለየት መቻል ማለት ነው። it is what the search for answer like what is happening ምን እየተፈጠረ ነው ያን ነገር ስናይ ምን እየተፈጠረ እንደሆነ እናውቃለን። የሆነ ኖቲስ የምናደርገው ነገር አለ። where does it happen የት ጋር ነው ያ ነገር እየተፈጸመ ያለው? to whom does it happen ማን ላይ ነው እየተፈጸመ ያለው? and under what circumstance does it seems to happen በምን አይነት ሁኔታ ነው እየተፈጸመ ያለው የሚለውን ነገር ለማየት የሚረዳን ዲስክሪፕሽን እንለዋለን። ዲስክሪፕሽን what involves observing the behavior and noticing everything about it የሆነ ባህሪያትን የሆነ ነገር ማለት የሆነ ባህሪያትን የሆነ ነገር ማለት ነው። for example a teacher may notice that a young freshman girl in his or her general psychology classroom is behaving oddly. she behaves what oddly በቃ የሆነ በክላሱ በደንብ ማትከታተል ማለት ኦዲ የሆነች she is not turning to her homework ቤት ስራዋን ማትሰራም her results are slipping ውጤቷ ይዝቅ እያለ ሄደ badly and she seems to have a very negative attitude towards the course ለዚህ ኮርስ የሆነ በቃ ኔጌቲቭ የሆነ አመለካከት እንዳላት ነው የተረዳ ማለት ነው። so ልጅቱን አይቶ የሆነ ነገር ኖቲስ አደረገ ማለት ነው። ኔጌቲቭ attitude towards the course እንዳላት ምን አለ ኖቲስ አደረገ ማለት ነው። ወደ ሁለተኛው ስንመጣ ደግሞ ኤክስፕላኔሽን እንለዋለን። ይሄ ሁለተኛው የሳይኮሎጂ ጎል ነው። the second goal of psychology it is explanation is about trying to find solution ይሄ እንግዲህ why it's happening የሚለውን ነገር ነው። ኤክስፕላኔሽን ምንለው why it's happening ለምንድን ነው ይሄ ነገር እየተፈጸመ ያለው የሚለውን የሚነግረን ነው ማለት ነው። why it is happening explanation why it is happening explanation is about trying to find reasons for the observed behavior trying to find reasons for the observed behavior የሆነ ለምን ይሄ ነገር ለምን እንደው እየተፈጸመ ያለው የሚለውን ነገር ለምንድን ነው የሆነ ነገር እየተፈጸመ ያለው የሚለውን ነገር explanation why it's happening የሚለውን ለመመለስ ይጠቅመናል ማለት ነው። ይቆል this helps in the process of forming theories of behavior ቲዮሪዎችን ለመስራት ይጠቅመናል። ቲዮሪ ማለት ደግሞ general explanation of a set of observation or fact የሆነ ነገር ተመልክተን ወይም የሆነ ነገር እውነታን አውቀን ጀነራል የሆነ ኤክስፕላኔሽን የምንሰጠው ምንድነው? ይሄ ቲዮሪ እንለዋለን። for instance in the above example to find out why the girl is doing all those things ልጅቱ ምንድነው እያደረገች ያለችው ለምንድን ነው እንደዚህ እየሆነች ያለችው የሚለውን ነገር ለማወቅ ነው ይሄ ኤክስፕላኔሽን የምንለው የሚረዳን። the teacher would most likely ask her parents about her home background ስለ ባክግራውንዷ አጠና ጓደኞቿን her friends and may come to an understanding that this girl was behaving the way she did because አለ መልሱን አገኘ ማለት ነው was given attention in a way reward by other people when she is used behave oddly ለዚህ ነው ብሎ መልሱን አገኘ ማለት ነው። why it is happening የሚለው ለምን ይሄ ነገር እንዴት ለምን እንደዚህ ትሆናለች የሚለውን ነገር መልሱን አገኘ ማለት ነው። so explanation የምንለው ጎል እንግዲህ why it is happening something የሚለውን ነገር ለመመለስ ይጠቅመናል ማለት ነው። and the third one is what prediction እንለዋለን። prediction ማለት የሆነ መተንበይ ማለት ትንበያ ስለሆነ ነገር ትንበያ ወደፊት ምን ይሆናል ይሄ ነገር በዚህ ተቀጠለ ይሄ ነገር ምን ነገር ሊያጋጥመው ይችላል የሚለውን ነገር የሚመልስልን ነው prediction የምንለው። prediction is about determining what will happen in the future ምን ሊፈጠር ይችላል ወደፊት በዚህ ተቀጠለ የሆነ ነገር ምን ሊፈጠር ይችላል የሚለውን ነገር ለመመለስ የሚጠቅመን። in the above examples the case of the freshman girl psychologist or counselor would predict based on previous research into similar situations that this girl may never be able to what reach her full learning potential ስለዚህ እቺ በዚህ ተቀጠለች ትምህርቷን በአግባቡ ልጨርስ አይችልም full learning potential ሊኖራት አይችልም ብሎ ፕሪዲክት አድርጓል ማለት ነው። so prediction ማለት እንግዲህ ስለ ትንበያ ማለት ነው። ስለሆነ ነገር መተንበይ ይሄ እንደዚህ ከሆነ
ወደፊት ምን ሊሆን ይችላል የሚለውን ነገር ፕሪዲክት ማድረግ ማለት ነው። and the fourth goal ምንለው ደግሞ ኮንትሮል ምንለው ነው። ኮንትሮል ማለት ደግሞ ምን ማለት ነው? የሆነ ነገር መከላከል፣ የሆነ ነገር መጥፎ ነገር ከመፈጸሙ በፊት ወይም የሆነ ነገር መጥፎ ማንፈልገው ነገር ከመከናወኑ በፊት ቀድመን ያን ነገር ወደ ጥሩነት መመለስ ማለት ነው። ኮንትሮል ማድረግ ኔጌቲቭ የሆነ ባህሪ ወደ ፖዚቲቭ እንዲመጣ ማድረግ ወይም ኮንትሮል ማድረግ ያን ነገር እንዳይፈጸም ማድረግ ማለት ነው። how can it be changed የሚለው ወደ ጥሩ ነገር ወይም እንዴት መምጣት ይችላል፣ እንዴት መቀየር እንችላለን የሚለው ነገር የሚነግረን ኮንትሮል ይሆናል ማለት ነው። ኮንትሮል ኦር ሞዲፋይ ኮንትሮል ምንለው ኮንትሮል ኦር ሞዲፋይ the change the behavior from undesirable one ከመጥፎ such as failing in school to a desirable one such as academic success እንዴት ነው ነገሮችን ከመጥፎ ነገር ወደ ጥሩ ነገር ማምጣት የሚችለው ከአንዲዛይረብል ወደ ዲዛይረብል ማምጣት የሚችለው ለምሳሌ ከትምህርት መውደቅ falling in school to what academic success እንዴት ነው ትምህርት ከመውደቅ ወይም ከማቋረጥ ወደ academic success መድረስ የሚችለውን ነገር ለማጥናት የሚችልልን ኮንትሮል እንለዋለን። in the example above certain learning strategies can be what used to help the girl so that she will what successful in her academic endeavor ስለዚህ ልጅቱ እንዴት ነው ስኬታማ መሆን የምትችለው ከዚህ ባህሪዋ ተላቃ እንዴት ነው ስኬታማ መሆን የምትችለው የሚለውን ነገር ለማወቅ ይረዳናል ማለት ነው። control can be used in the sense that psychologist tries to check out the effect of undesirable factors in examining the relationship between two or more behavior እንዴት ነው የሚለውን ነገር ሳይኮሎጂስቶች ኮንትሮል የሚለውን ይጠቀሙበታል ማለት ነው። undesirable የሆነው ነገር እንዴት ነው መጥፎ ነገር ሊያደርስብን የሚለውን ለማጥናት ይጠቀሙበታል። for example in studying the relationship between intelligence and academic performance in freshman course psychologists need to control the effect of socio-economic status of family እንደዚህ ሪሰርች ለመስራት ይጠቅማቸዋል ማለት ኮንትሮል ምን ነው። ስለዚህ በዚህ እንግዲህ ጎል ኦፍ ሳይኮሎጂ ምን ላቸው አንደኛ ምንድነው ከመጀመሪያው ጀምረን ስናይ የመጀመሪያው ኤክስፕላኔሽን ነው። ኤክስፕላኔሽን ምንለው ነው ከኤክስፕላኔሽን ማለት ዲስክሪፕሽን የመጀመሪያው ዲስክሪፕሽን ይሆናል። የሆነ ነገር ዲስክራይብ ማድረግ የሆነ ነገር መግለጽ ማለት ነው። የሆነ ነገር እናያለን ካየን በኋላ እንገልጻለን። ይሄ እኮ እንደዚህ ነው ይሄ ማለት ይሄ ነው ብሎ የሚለውን ዲስክራይብ ለማድረግ ነው። ለምን እንደዚህ ተፈጸመ የሚለውን ነገር የት እንደተፈጸመ በማን ላይ እንዴት ሁኔታ ላይ እንደተፈጸመ የሚነግረን ነው። ከዛ ደግሞ ሁለተኛው ስናይ ደግሞ ኤክስፕላኔሽን ነው። ኤክስፕሌን ማድረግ ነው። ይሄ ነገር ለምን ተፈጸመ የሚለውን ይሄ ተፈጸመው እኮ ለዚህ ነው እንደዚህ ነው ምናምን ብሎ ኤክስፕሌን ማድረግ ነው። ዋይት ሃፕኒንግ የሚለውን ነገር ለመመለስ ይጠቅመናል። ሶስተኛው ደግሞ ፕሬዲክሽን ነው ወይ ፕሬዲክት ማድረግ ማለት ነው። የሆነ ነገር በዚህ ተቀጠለ ምን ሊያጋጥም ይችላል የሚለውን ነገር የሚነግረን ነው ማለት ነው ፕሬዲክሽን የምንለው። the fourth one ደግሞ ምንድነው ኮንትሮል እንለዋለን። how it can be changed የሚለውን እንዴት ነው ይሄን ነገር መቀየር የሚችለው ከመጥፎ ነገር ወደ ጥሩ ነገር እንዴት ማምጣት ይችላል የሚለውን ነገር የሚነግረን how it can be controlled ወይም ኮንትሮል የምንለው how can be changed የሚለውን ነገር ይነግረናል ማለት ነው። የሆነ ነገር መጥፎ ከመሆኑ በፊት መጥፎ ጉዳት ከማስከተሉ በፊት እንዴት መከላከል እንችላለን የሚለውን የሚነግረን የሳይኮሎጂ ጎል ነው ማለት ነው። ሂስቶሪካል ባክግራውንዱን ደግሞ ለማየት እንሞክራለን። what are the historical background and major perspective in psychology የሚለውን what are historical backgrounds የሚለውን ከምንድን ነው የመጣው እንዴት መጣ የሚለውን ነገር ለማየት እንሞክራለን። psychology is what psychology is relatively a new field in the realm of science. አዲስ ፊልድ ነው። only about 120 years old. it begins as science of its own in 1879 in Leipzig ጀርመን ላይ ነው ለመጀመሪያ ይሄ ሳይኮሎጂ እንግዲህ ሳይንስ ሊመጣ ይችላል ማለት ነው። with establishment of what ሳይኮሎጂ ላብራቶሪ ስታብሊሽ ተደርጎ ነበር የት ላይ ሌፕዚግ ወይም ጀርመን ላይ በማን በዊልሄም ዊንደት
ስለዚህ ዊልሄም ውንደት የሚባል ሰው ነው መጀመሪያ ሳይኮሎጂን እንግዲህ የራሱ ላብራቶሪ ጀርመን ላይ ሰርቶ እንደ ሳይንስ ዛሬው እንዲሆን ያበቃው ማለት ነው። ውንደት ዲቨሎፕ ዋት the technique of objective introspection to scientifically examine mental experience። ይህ ኦብጀክቲቭ ኢንትሮስፔክሽን የምንለው ቴክኒክ ሳይንቲፊክ ኤግዛማይን ሜንታል ፕሮሰስ ለማለት ስለ አእምሮ ለማጥናት የፈለገው ምንድን ነው? በሳይንሳዊ ጥናት መንገድ ስለ አእምሮ ለማጥናት ኦብጀክቲቭ ኢንትሮስፔክሽን የሚባል ቴክኒክ ነው የተጠቀመው ማን? ዊልሄም ውንደት። ኦብጀክቲቭ ኢንትሮስፔክሽን with such a newer orientation to the study of human objective experience that were previously under the field of what? philosophy alone። ከፊሎሶፊ ጋር ነበር አንድ ላይ ሲሰጥ የነበረው። ሳይኮሎጂ ዘንድ ቢጋን as an independent field። ሳይኮሎጂ ራሱን ችሎ መሰጠት ጀመረ ማለት ከዛ ወዲህ። በፊት ግን ከፊሎሶፊ ጋር ነበር ሲሰጥ የነበረ በአንድ ላይ ማለት ነው። but it begins to as an independent field of study and with ውንደት as a founder or father of modern psychology። የሞደርን ሳይኮሎጂ አባት ማን ለማን? ዊልሄም ውንደት። በሱ አማካኝነት የራሱን ችሎ ሳይኮሎጂ እንዲሰጥ ተደርጓል ማለት ነው። once psychology begins to use the scientific method, it then what went through successive development in which different school of thoughts emerged at different time። ሳይኮሎጂ እንግዲህ ከዛ ወዲህ የተለያየ ስኩል ኦፍ ቶት ማነጋገሪያ ሆኖ ነበር። የተለያየ ሳይኮል ኦፍ ቶት ብዙ ሳይንቲስቶች ተነጋግረውበታል ማለት ነው። this school of thoughts can be categorized as old and modern as described below። እነዚህ የተለያየ ፐርስፔክቲቮች ነበሩ ሳይኮሎጂ ከመጣ በኋላ ማለት ነው። እነሱም ምን ብለን ከፍለናቸዋል? early school of psychology and modern school of psychology ብለን ከፍለን አይተናል ማለት ነው። what are early schools, what are modern school of psychology የሚለውን እንግዲህ እናያለን ማለት ነው። በቀጣይ ቪዲዮ እነዚህን የምናይ ይሆናል።